የማየው በለክሶ ኬዝ አይንሽ በስነ ስርዓት እንዳያይ ሁሉ ጣላት እየተዋጋ ያለው አው ማንበብ ሁሉ አልችልም ማንበብም አልችልም ማንበብም አትችልም ይሄ የሆነው ደግሞ በለክሶ ነው አይሆንም ለክሶ ከዚህ በኋላ አሜን ታምኛለሽ ልጸልይልሽ አው ይሁን አላት አንደኛው ሁሉ ጊዜ ያስለቅስሻል በሐዘን ልብሽን መጥቷል ከዚህ የተነሳ አይንሽ እንዲጠፋ ፕላን አድርጓል ከቅርብ ጊዜ በኋላ ቤት ቁጭ እንድትይ ጣላት ፕላን አድርጓ ያለው ይሄንን አዋጅ ኢየሱስ አይሆንም ማለት አሜን እጃችሁን ዘርጉና ለሷ ከዛሬ በኋላ ለክሶ አይሆንም ብሏት አሜን አሜን ታምኛለሽ አምናለሁ እግዚአብሔር ባንቺ ቤት አውጅልኛል ረጅም አመት ጣላት ሲያንገላተሽ ግራስ ያጋባሽ ኖርሻል በጣም ዋታ አለክሳለች ማታታ አለክሳለች ከዚህ የተነሳ አይኗ ሁሉ እየጠፋ እንደሆነ እግዚአብሔር ተናገረኝ ጣላት ባንቺ ለክሶ የተደሰተበት ዘመን አሁን ተቀይሯል አሜን አሜን ያለቀስሽበትን ዘመን በሁለት እጥፍ እክሳለሁ አሜን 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 የካሳ አመት አሜን ለማን ይሁን በኢየሱስም ለእናንተ ይሁን አሜን 2012 የካሳ አመት ነው አሜን ለአማኞች የካሳ አመት ነው አሜን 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 በጣም ከብዙ ሰዎች መሃል ጣላት ዝቅ አድርጎሻል ጓደኞች መካከል አንቺ አልቃሻ እንደሆነሽ ሀዘንተኛ እንደሆነሽ ሰዎች ሁሉ ያውቃሉ ይሄንን ታሪክ እግዚአብሔር ቀይራለሁ አሜን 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 ለምዝጋና ይቆማሉ ከተባሉ ሰዎች አንደኛው አንቺ አሜን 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 ይችላል እግዚአብሔር ይችላል እግዚአብሔር እግዚአብሔር ይችላል አስደንቅሻለሁ አለ አሜን እግዚአብሔር ከዚህ በኋላ ባንቺና በዘሮችሽ ላይ የተቀመጠውን መርገም ሰብሬያለሁ አሜን ዛሬ ድል ይዘሽ ትሄጃለሽ አሜን እግዚአብሔር ይስጥሽ ድል ይዘሽ ነው የምትሄጂው አሜን አሜን የኔ ቀን ነው ብሎ አምኖ የመጣ ሰው ድል ይዞ ይሄዳል አሜን አሜን ዳንቺ ሲጸልይ እግዚአብሔር ተናገረኝ ይሄ ነው ከዚህ በኋላ ባንቺ ቤት ሀዘን አይሆን አሜን አሜን አባቴ አሜን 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 ቢያዘሽ ፎቶ በዚህ ልጅ ላይ ዩኒቨርሲቲ ግቢ ድግም ተሰርቶ አያለሁ ዩኒቨርሲቲ ግቢ አካባቢ አየው ድግምት ተሰራ ትምርት እንዳይማር ተደረገ አንድ ልጅ ነው ያደኝ እንዴ ነው የሆነው በቃ ከትምርት ተጣ እንዳይሆን ነብይተኝ ታግልጆች ጓደኞች ይስባቾች አሁን ግራጁዌት አርከ ከትምርት ነው የተኛው ቤት ከካይካ ዩኒቨርሲቲ ወጥቶ ሱስት ገባ አምሮ ትክክል አይደለም በቃ ተንከራተተ ዩኒቨርሲቲ ወጥቶ አምስት ዓመት ዩኒቨርሲቲ ግቢ ውስጥ የተደገመ ድግምት አየው የሰራው ጌታ እግዚአብሔር ድግምቱን ዛሬ አከሸፍኩታል አሜን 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 ከሸፈ በኢየሱስ አሜን ከሸፈ በኢየሱስ አሜን እግዚአብሔር እንደዚህ አለ በጣም ተስፋ ያደረግሽው ልጅ ነበር ያው ትናንት አልቅሰሻል ዛሬ አታለቅሽ አሜን እሺ እሺ ደም ስም የዚህ ልጅ ጉዳይ ነው አንደኛ ሀዘንሽ በቃ እውነት ነው ጣላት አስተኛ ዩኒቨርሲቲ ግቢ ባምባ ጄና ሱታያ አደገኛ በሆነ በአንድ ጓደኛው በኩል የተደገመ ድግምታየው አንደኛ ትምህርት አቋርጦ ሁለተኛ እብድ እንዲሆን ሶስተኛ ቤት ውስጥ ተኝቷል እንደዚህ ያደረገ ድግምት አየው የአምስት አመት ድግምቱን በአንድ ቀን ማቱ ቫዬ ሄሎ ማሳኒያ እግዚአብሔር እንደዚህ አለ የዝን ልጅ ስም ገናና አደርጋለሁ አሜን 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 የልጁ ስሙም ጭምር ገናና ይሆን አሜን እግዚአብሔር እማዬ አቤት ልዑል ነው ማኖ ልዑል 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 የሚለውን ስም እግዚአብሔር ከፍ አደርጋለሁ አሜን ወይኔ አባቴ እግዚአብሔር ተነሳሳ ልቤ ለምስጋና ዘምር ዘምር አለኝ እንደገና እስረኛው ተፈቶ ቆሟልና ቁስለኛው ተነስቶ ቆሟልና
ሲወጣ ተንሸራትቶ ወደኋላ እንደሚወርቅ ስትወጪ የሚያንሸራትት ስትወጪ የሚያንሸራትት መውጣት አቅቶሻል። እውነት ነው ቪካሪና፣ እውነት ነው። የመንደር የሰፈር ሰው እንዲሆን የተደረገውን መተት ዛሬ አቃጠልኩት። አሜን። ከዚህ በኋላ እግዚአብሔር እንዳታጎርመርሚ አመስግኝ ይልሻል። አሜን። አንቺ ነሽ የሚጠብቀው ምስጋና ነው። አሜን። ያንቺ ነገር የሚቀየረው በምስጋና ነው። አሜን። በሐዘን አይደለም። አሜን። በማጎርመርም አይደለም። አሜን። በግራ መጋባት አይደለም። አሜን። የሚያመሰግን ሰው ነገሩን ይቀይራል። አሜን። ከዚህ በኋላ በኢየሱስም የተለወጠውና የተቀየረውን ልዑልን ይዘሽ ትመጫለሽ። አሜን። እመጣለሁ ማቴ፣ እመጣለሁ።